ባጎረስሁ እጄን ተነከስሁ ጻፊው ይፍሩ ኃይሉ ናቸው እናይን ሰላሚን ሚነሳ ከየት ሚምጣ ከየት ማንንም ይጫሩማል ወዲያውኑ ተጋፍጨ ብቻዬን መፍቴውን ለመፈለግ ሞክራለሁ ወይም ባጭሩ ቀጫለሁ እንጂ ሲያናጉዘኝ እንዲኖር አልፈቅድለትም ዘላለም ለማይኖርባት ለዚህች አጭር ህይወት ራሴን ዝቅ አድርጌ እየሰማው እንዳልሰማው እያየው እንዳላየው መስሎ ለማደር ተለማምጦ መኖር አላውቅበትም ህጋ ከብራለሁ ሌሎችንም በአግባቡና በስራቱ ተቀብዬ የማስተናገድ ችሎታልኝ ብያምናለሁ ነገር ግን ፈር የለቀቀ ሽርጉድ በጭራሽ አላውቅበትም አሁን ወደ ተነሳውበት ሐሳብ ልመለስ የዛሬ 4 ዓመት ገደማ መጀመሪያ ዶክተር አብይ አህመድ እና ኦፖሎ ማመገርሳ ወደ ፖለቲካው መድረክ ብቅ ሲሉ ተሰምቶኝ የነበረውን ስሜት ለመግለጽ ስሞክር ያልተጠቀምኩት ቃል አጋኖ ቀዘል አልነበረም ግሩም ድንቅ አልኩ ገና ዛሬ ሀገር ኢትዮጵያ የሚመጥንሽ መሪ ያገኘሽ ሀዘንሽም አቆመ እንባሽም ደረቀ አልኩ አዲሱ መሪሽ ኦሮሞም አማራም ሙስሊምም ክርስቲያን ነው ካሉሽ ዋና ዋና ሶስት ቋንቋዎች ሶስቱንም አቀላጥፎ ለዛ ባለው የንግግር ችሎታና የማስረዳት ብቃት ያለው ልጅሽን ለጤናውም ለድሜውም እየጸለይሽ ተቀበየዋል ታዲያ እነዚህን አስተያየቶች ተከታትሎ በወሰርኩት አቋም ባለመደሰቱና ባለመስማማቱ አንድ ለብዙ አመታት የማውቀው ወገን እንዳልሸጥና እንዳልለወጥ አድርጎ ሸነሸነኝ አድርባይ ባንዳን ማለኝ በዚህ ምን ያህል እንደተጎዳው ቢሰማኝም አገሩ የወሬኞችና የፌስቡክ አርቦኞች የሚደላለቁበትና እንዳሻቸው የሚወሩቁበት ስለሆነ ያከናነበኝን የዘለፋ ማት ከመዋጥ በስተቀር ምንም ማድረግ አልቻልኩም። መሰንበት ደግ ነውና እኔም ቀስ በቀስ እየዋልኩና እያደርኩ የዶክተር አብይ ማንነት እንደ ምንጭ ውሃ እየጠራ ቁልጭ ብሎ ይታየኝ ሲጀምር የፊት ምስጋና ለኋላ ሐሚት ያስቸግራል እንዲሉ እኔም እንደዛ ባመሰገንኩበት አንደበቴ አሁን ብዬ ነው ከየትኛው ተራራ ላይ ቆሜ ነው ተቃውሜን የሚገልጸው ብዬ ግራ ተጋባው። እግዚአብሔር ሲያተርፈኝ በደናው ቀን ግልጽ ደብዳቤ ለጠቅላይ ሚኒስትር ዶክተር አብይ አህመድ በሚል ርዕስ በጻፍኩላቸው ደብዳቤ ላይ ክቡር ሆይ ዛሬ በሚያዩትና በሚሰሙት የአይን ፈስቦ ጋጋታና ጩኸት እንዳይታለሉ ለህዝቡ የገቡለትን ቃል አንዷን እንኳን ቢያዛንፉ የዛሬ ደጋፊዎቹ ነገ ተቃውሞ ይጠላት ሆነው የተቀመጡበትን መንበር የሾህ ወንበር ያድርጉቦታል ያልኳት ትንሽ መጽናኛ ሆነችኝ ህይወጣጣው ብዙ ነውና የዶክተር አብይም የአይን ፈስብህ ዘመድ አልፎ ባይንህ ላፈር ተተክቷል እሳቸውም ይያደሩ ከድጦ ደማጡ እየዘለሉ በፍጥነት እየገቡበት ነው በተለይ በአማራው ህዝብ ላይ ያላቸው እንደውቂያኖስ የጠለቀ እንደሰማ የላቀ እንደዳቡ በቢሎ የሚቆረጥ ጥላቻና ንቀት የአማራውን ህዝብ ክብሩን ማዋረድና መፈጠሩንም ጭምር መካድ መሆኑ በመተንከልና በቤንሻንጉል በመራብ ወለጋ ባጣየ በግድምና ኤፍራታ ህዝብ ላይ በየለቱ የሚደርሰውን እልቂት ከምንም ሳይቆጥሩ በየቤቱ ደረት ሲደለቅ ፊት ሲነጭ እንባ እንደ ጎርፍ ሲወርድ እየሰሙና ያዩ ከምንም ሳይቆጥሩት የበለጠ አንገብጋቢ ወደ ሆነ ጉዳያቸው ወደ ችግኝ ተከላውና በቅርቡ ያስመረቁትን ፓርክ ምረቃ ላይ ተገኝተው ሪባን ሲቆርጡና በኦሮሞ ክልል በአፋጣኝ ለሚካሄደው የእርሻ ልማት ጉብኝት ላይ ሲንጎራደዱ የሚያሳዩ ስላቸው ለሐዘንተኛው ህዝባቸው በዘመኑ የማህበራዊ መገናኛ ያያሰራጩ ያዝናምታል። ድፍረታ የሆነብኝና ለመሆኑ ለአንድ ሀገር መሪ በህዝቡ ላይ ይህን ያልሰቆቃ ሲደርስ ሌላው ቢቀር በቴሌቪዥን መስኮት ብቅ ብሎ አረ ምን እየተፈጠረ ነው? አረ በህግ አምላክ እንረጋጋ እንደማመጥ ማለት ምን ይገድ ነበር? በወነክሸኔ በወደመው ባጣያ አመዱ ላይ ቆመው ያጣየሳ አመድ ይኸው ለመሆኑ ህዝቡ የደረሰ ብለው ጠይቆ ያውቃሉ? ዛሬ አማራው ራሱንና ቤተሰቡን መከላከል አቅቶት የደም እንባ እያነባ መኖርን የሚመርጥና የሚቀጥልበት ይመስሎታል? የተነጣጠረበትን ስናይፐርና የክላሽ ጥይት ኢላማና የተደገነበትን መትረየስ ዲሽቃና ብሬን ቆሞ ሊመክት ባይችልም ለጠላቱ ከሚንበረከክ ይልቅ የተደገሰለትን የመከራ ድግስ እንዳባቶቹና ቅድም አያቶቹ የሞትን ጽዋ እየፎከረ እንደሚጎነጨው እንዳይዘነጉት ላሳስቦት ወዳለው በይበልጥ ግን ሊያሳስቦትና ሊያስደነግጦት የማይቀረው ጥያቄ ፍርድ ከማያጓድለው ከሃያሉ እግዚአብሔር የሚቀርብለትን ትክክለኛ ፍርድ ሊያሰጋውትና ሊያሳስቦት ይገባል። መካሬ ለለው ንጉስ ካል አንድ አመት አይነግስ ሆኗል የርሶ ነገር ዶክተር አብይ አሁን እርሶን ለሚያልፉ ለገብም ሆር
ከሌላ ሰው ምክር ይጠብቃል? እርግጡማ እርሶም የሰው ምክር የሚሰሙ አይመስለኝም። አሁንማ እየለየልዎት መጥቷል። አይ ጌቴ፣ በመከራ ጊዜ ቀኑ ሲጨልምና የሰው ልጅ ግራ ሲገባውና ቀኙ ግራ ቀና ቢልም ሰማይ ቁልቁልም ሲመለከት ምድር ሲያጥወለውለው የሰው ልጅ የሚያደርገው ጠፍቶት በሐሳብ ሲዋዥቅ ካላሰበውና ይሆናል ብሎ ካልገመተው ቦታ ከገባበት ማጥ ውስጥ ጎትቶ የሚያወጣውን ገመድ የሚወረውርለት እጅ ሲውለበለብ ሲያይ የሚሰማውን ደስታ ለመገመት የሚያስቸግር አይመስለኝም። አሁንም ሕግ ለማስከበር በሚካሄደው እልህ አስጨራሽ ትግል ለኢትዮጵያ የጦር ኃይሎች እና ለሀገራችን መሪዎች ምን ያህል የአቀበት ሩጫ እንደሆነባቸው መላው የዓለም ሕዝብ እኛም እያየ ነው እየሰማ ነውም ነው። ደግነቱ ሳይደግስ አይጣላም ነውና በሰሜን የወዳጅ ሀገር ጀግናው የኤርትራ ጦር እሳት ለብሶ እሳት ጎርሶ አይዞህ ደረስኩልህ አለ። በምዕራብ ሰሜን የጎንደር ፋኑና የአማራው ልዩ ኃይል በአጭር ታጥቆ እንኳን ለርስቴ ለሰው ይዘፍናል ላንገቴ እያለ እየፎከረና እያቅራራ ከእሳቱ ላንቃ ዘሎ ገባ። በምስራቅና በደቡብ የአፋርና የወሎ ራያን አብስቶች እንደ ሮኬት እየተተኮሱ እንደ ቀስት እየተወረወሩ ለእናት ሀገራቸው በቀውጢውና በአስፈላጊውና በወሳኙ ሰዓት ደርሰው የኢትዮጵያ ሰራዊት ከገባበት የውርደት አጣብቂኝ ፈልቅቀው አድነውታል። ከዚህ በኋላ ነው ወደ መቀሌ የሚወስደው መንገድ አልጋ ባልጋ የሆነውና በአጭር ጊዜ ውስጥ መቀሌና አብዛኛው የትግራይ ክልል በኢትዮጵያ ጦር ኃይሎችና በፋኖ በአማራ ልዩ ኃይሎች እንዲሁም መጠነ ሰፊው የኤርትራ ሰራዊት ሙሉ ተሳትፎ ጦርነቱን በአሸናፊነት ደመደም ነው ተብሎ የተነገረን። ከዚያም አምኑ ቅጡ የኢትዮጵያ ኃይሎች የጁንታውን መሪዎች እንደ አውሬ እያደኑና እያባረሩ ግማሹን የጥይት ራት እያደረጉ ግማሹንም ከተደበቁበት የገደል ዋሻ ውስጥ እጃቸውን እየጠመዘዙ ወደ ቃሊቲ መወርወር የጀመሩት። ልክ ነገሮች ተጣርፈውና ተፋጥነው ጦርነቱ በፍጥነት መቋጫ ያገኛል ስንል በድንገት የኢትዮጵያ ሰራዊት ከትግራይ ክልል ወጥቶ ወደኋላ ማፈግፈጉ ተነገረን። ጉዳል ጁንታው ከመቅጽበት አንሰራርቶ ወደ አማራ ክልል ድል በድል ላይ እየተቀናጀ ጦርነቱን በአማራው ክልል ላይ እንዲካሄድ አደረገ። ራያና ቆቦ፣ ወልዲያና አላማጣ፣ ሰቆጣና ላሊበላ በጁንታው ቁጥጥር ስር ወድቀው የእልቂትና የዋይታ መሬት ሆኑ። ሰራዊቱ በፈቃዱ ከባድ መሳሪያውን ለጠላት እየተወ ህዝቡንና የአማራው ልዩ ኃይል ፋኖንም ጨምሮ ለጥቃትና ለአደጋ እያጋለጠ ታሪክ ይቅር የማይለው ክህደት እየፈጸመ ሲሸሽ ደሴና ኮምቦልቻም በቀላሉ በጠላት እጅ ወደቁ። በእነዚህ ሁለት ድንቅ ከተማዎችና በህዝባቸው ላይ የደረሰውን እልቂትና ውድመት ታሪክ ብቻ ይመዝግበው። ከዚያማ ለጁንታው የቁልቁለት መንገድ ስለሆኑለት ፍጥነቱን እየጨመረ ወደ ሰሜን ሸዋ ሲገሰግስ በደረሰበት ቀበሌ ሁሉ እንደ ተምች እየረገፈ ልክ ጣርማ በር ጥግ ደብረ ሲና ሲደርስ ከአራቱ ማዕዘን ብዙ እሸቴዎችና የታገሶች ከራስ ጉባ እስከ ማፍድ ከቀወት ነጊሶ እስከ የለን ሸዋሮቢት ያሉ ወንድ፣ ሴት፣ ልጅ፣ አዋቂ ሳይል ከጠላት ጋር ጉሮሮ ለጉሮሮ እየተናነቀ ጠላቱን ማዳሸቅ ሲጀምር አሁን መደበኛው ሰራዊት የይፋትን ህዝብ አጋፍጦት መሳሪያውን እየጣለ ወደ ደብረ ሲና ፈረጠጠ። ለይፋት እሸቴዎች ክብርና ምስጋና ሆነና ሀገሪቱ ከውርደት ተረፈች እንጂ ጁንታው እንደ ግስጋሴው ቢሆንማ በአጭር ጊዜ ውስጥ ከአራት ኪሎ ቤተ መንግስት ገብቶ ዶክተር አብይን ከነ ካቢኔዎቻቸው ጉሮሯቸውን አንቆ እጃቸውን ጠምዝዞ ጎትቶ የሚያወጣ ይመስል ነበር። እሳቸውም በመጨረሻዋ ሰዓት አጼ ዮሐንስ ትዝ አሏቸው ይመስል እኔም ዘምታለሁ ብለው ወደ ጦር ግንባር ገሰገሱ ሲባል ሰማን። መንግስትም የአማራው ክልል አስተዳደር ለሁሉም ለጦር የበቃን ዜጋ ሁሉ ስንቁንም ትጥቁንም በራሱ ወጪ ችሎ ወደ ጦር ግንባር እንዲዘም ታዘዙ። ይህ ጨንቆናልና የድረሱልን ጥሪ ነበር። ብዙም ሳንሰነብት አሁንም ጦርነቱን አሸንፈን ወያኔ ጁንታውን ወደ ክልሉ መልሰነዋል ተባል። ጉርነሽ ያንኮበር ቅጠል እንዲሉ ከጉር ሌላ የምንለው ጠፋን። ከራሳቸው ከዶክተር አብይና ከደጋፊዎቻቸው በቀር ይህንን ያመነ ማንም አልነበረም። ፋኖና የአማራ ልዩ ኃይል በማያሻማ ቋንቋ እንዳስጠነቀቁት ጦርነቱ እየባሰበት እንጂ እየተሻሻለ እንዳልሄደ እየተነገረን ዛሬ በአፋር ህዝብና በአማራው ላይ የሚደርሰውን እልቂት ብቻ መመልከቱ ይበቃል። አንድ የፈረንጅ አባባል አለ፣ ኢንሰልት ቱ ኢንጁሪ፣ ወደ አማርኛ አስተረጉሞ በእንቅርት ላይ ጆሮ ደግፍ ማለታቸው መሰለኝ። የአማራው ህዝብ በእየለት ለጥቃት ተጋልጦ እንደ ቅጠል እየረገፈ በሚገኙበት ወቅት በሬውን፣ ላሙን፣ ጤፉን፣ ሽንኩርቱን፣ በርበሬውን ሽጦ
በአንጡራ ገንዘቡ የገዛውን መሳሪያ ዛሬ ፋኖና የአማራ ልዩ ኃይልን ትጥቅህን ፍታ ማለት ትጥቅህን ፍታና እጅህን የኋልዮሽ አስረን እንግረፍህ ማለት ነው። ሌላ ምንም ትርጉም ሊሰጠው አይችልም። ትላንት ታጥቀህ ድረስልን የተባለን የክፉ ቀን የነፍስ አዳኝ ወዳጅ ዛሬ ትጥቅህን ፍታ ማለት ድፍረት ወይስ ንቀት? በአራቱም ማዕዘን የተከበበን የአማራውን ህዝብ ከመንግስት ግምጃ ቤት ዘመናዊ መሳሪያና ሙሉ አልባሳት እየታደሉ የታጠቀን ኦነግ ሸኔን እና ወያኔን ምስኪኑ አማራ በምኑ እንዲቋቋም ሆኖ ዛሬ ትጥቅህን ፍታ የሚባለው? እረ ውርደት ቅሌት ነው። ዶክተር አብይ ትላንት የታደገውትን አማራን ዛሬ እንደዚህ እንደ ሰባራቃ ወይም እንዳረጀ ጨርቅ አውጥቶ ሊወረውሩት የቃጣውት እንደዚህ አይነት አይን አወጣ ንቀትና ድፍረት ለባለ ውለታው ለፋኖ በተለይ ለአማራው ህዝብ በጠቅላላ ይገባዋል? አይ ዶክተር አብይ ያጎረሰ እጅ እኮ አይነከስም። አንድ ነገር ግልጽ ይሆንልዎት፣ አማራን ትጥቁን አስፈትተው መሳሪያውን መውሰድ የሚችሉት እሱ ሞቶ ከሬሳው ላይ የቀዘቀዘውን እጁን ፈልቅቀው ብቻ ነው። በዚህ ገርሞንና ደንቆን ሳናበቃ ክቡርነቱ ያልታሰበውን መርዶ በድንገት ይዘውልን ብቅ አሉ። የሰማኑን ለማመን ለጆሯችንም ከብዶት ህልምም የመሰለን ብዙዎች ነን። የነፍሰ ገዳዮችና ዘራፊ ወንበዴዎች ዋና አዛዥ አለቃ የነበረውን የኢትዮጵያን ጠላት ቀንደኛውን ስብሐት ነጋን በተድበሰበሰ ቋንቋ ከነ ግብረ አበሮቹ በምህረት መለቀቁን አሰሙን። ለዚህ ግሩም ድንቅ ብሎ የሰጡን ማስረጃዎች እንኳን ከርሶ ብዙ አንብቤያለሁ ብዙ ተምሬያለሁ ከሚል ሊቅ የማይጠበቅ ውሃ የማይቋጥር ምክንያት በኢትዮጵያ ህዝብ ዘንድ አስገምተው እንጂ የማንንም እምነት አላተረፈለትም። ይችን አጭር የፖለቲካ ስልጣኑን ለማራዘም እና የፖለቲካ ፍጆታ ለማግኘት ሲሉ አገሩን የኢትዮጵያን ህዝብ እምነትና አክብሮት እንዳሳጣው የሚረዱት ይመስለኛል። ይህ በኢትዮጵያ ላይ የፈጸሙትን ወንጀል እንኳን የኢትዮጵያ ህዝብ ቀርቶ እግዚአብሔርም ታሪክም እንደሚፋረዶት አይዘንጉ። ክቡር ጠቅላይ ሚኒስተር የተናገሩት ከሚጠፋ የወለዱት ይጥፋ የሚለውን ጥልቅ የብልሆች አነጋገር የረሱት ይመስላል። እርስዎ እንኳን ትላንት የተናገሩትን ቀርቶ ጠዋት የተናገሩትን ከቆለ ቀን በኋላ ለማስታወስ እየተቸገሩ ብዙ ስም እያወጣን ልዎት ነው። ውሸታም ተብሎ መጠራት እንኳን ለአንድ አገር መሪ ይቅርና ለማንም ተራ ሰው የማይገባውና የማይመጥን ስም ነው። አንዳንዶቹን ላስታውሶት፣ በአንድ ወቅት እንዲህ ብለው ነበር። በኦሮሚያ ክልል አንድ አማራ ቢገደል ስልጣኔን እለቃለሁ፣ ከጁንታው ጋር አንገቴን ለካራ እሰጣለሁ እንጂ በጭራሽ አልደራደርም፣ ወዘተርፈ። አሁን ምን እየሰሩ ነው? ቃል ማዳ፣ ውሸታም፣ ቀባጣሪ መባል ይመጥኖታል? አይመስለኝም። ሌላውን ደግሞ ልንገሮት፣ የፋኖና የአማራ ልዩ ኃይል እንደዚሁም የአፋር ህዝብ ግሩም ድንቅ ተጋድሎና መስዋዕትነት በእናት ሀገር ፍቅርና ለወገን ክብር ደህንነቱ የተከፈለ የዋጋ ተመን የማይጣልበት የጀግንነት ዳርቻ ጥግ ነው። የወዳጃችን የኤርትራውያን ንጹህ ደምም ለምን እንደፈሰሰ ምክንያቱን ምን ብለን እንጥራው? ክቡር ፕሬዚዳንት ኢሳያስ አፈወርቂ እና ጀግናው ህዝባቸውን ከኢትዮጵያ ጎን ያሰለፉት ለምን ይመስሎታል? የጥሩ ጉርብትናን ዳርቻ ጥግ ለማሳየት ብቻ ይመስሎታል? አይደለም። አይ ጌታዬ፣ ፕሬዚዳንት ኢሳያስ እና የኤርትራ ህዝብ ከአውሮፓውያን እና ከአሜሪካውያን ጥርስ ውስጥ ገብተው በኢኮኖሚ ማዕቀብ እና ከፖለቲካው ጨዋታ ተገድለው ሲያበቁ ከ30 ዓመት በላይ አስቆጥረዋል። ታዲያ በዚህ አጣብቂኝ ወቅት እንደ ኢትዮጵያ ያለች ስሟና ታሪኳ ተቀባይነትን ያገኘች ሀገር ከጂኦ ፖለቲካ አቀማመጧ ጋር በብዙዎች ዘንድ ክብርና ሞገስ እንድትጎናጸፍ ስላደረጋት የእሷን ወዳጅነት እንኳንስ ይቅርቧ ኤርትራ ትቅርና ሌሎችም በጣም ይፈልጉታል። ይህንን የፖለቲካ ድጋፍና ሙሉ ትብብርን በመሻት ነበር ፕሬዚዳንት ኢሳያስና መንግስታቸው የኢትዮጵያን ዝምድና የፈለጉበት ምክንያት። ታዲያ አሁን እርስዎ ምን እየሰሩ ነው ያሉት? ይህ የእርስዎና ከአሜሪካ ጋር የጀመሩት ያላቻ ጋብቻና አጉል ውዥንብር ጉድና ማደግደግ በኤርትራ በኩል ምን አይነት ስሜት እንደሚፈጥር ይገባዎት አልመሰለኝም። ነቃ ይበሉና አቦሉን ቡና በደንብ ያሽቱት። ኢሳያስና የኤርትራ ጦር ነፍስዎን ሲኦል ጎትቶ እንዳወጣ ታይርሱ። ስለ ህሊናዋ ብሎ ያጎረሰውን እጅ ሁሉ መንከስ ያቁሙ። በተለይ የአማራውንና የኤርትራን ህዝብ ምን ሊያመጣ የሚለውን አጉል መመጻደቅ ያቁሙ። ጉራ ብቻ የሚለው እንጉርጉሮ እንዳይዘፈንቦት ይጠንቀቁ። በተለይም የትላንት ወዳጆችን እጅ አይንከሱ። አበቃው። ጸሐፊው ይፍሩ ኃይሉ ናቸው። ባጎረስሁ እጄን ተነከስኩ የሚለውን ጽሑፋቸውን ከአማራ ሚዲያ ማዕከል መልካም ሞላ አስደመጥኳችሁ። መልካም ቀን። ሰላም ጤና ይስጥልኝ። የአማራ ሚዲያ ማዕከል ተከታታዮች ባጎረስሁ እጄን ተነከስኩ የሚለውን
የፍሩ ኃይሉ ጽሑፍ እንደሚከተለው እናቀርባለን። አብራችሁን ቆዩ።